हैया था। कोई कोई የዛሬ 4 አመት ሰኔ 23 2012 ምሽት 2 ሰዓት በገላን ከተማ በገላን ኮንዶሚኒየም በ33 አመቱ በጭካኔ ተገደለ። አላችሁ? በሰዓቱ የሰፈሩ ልጅ ከሆነችው ላምሮት ጋር በገዛ መኪና ውስጥ እንደነበሩ ይታወሳል። ወጋላን እጥያ ፈርደሲዳ ከተኒ ሲዳ ደበለሱሪ ወጋላን እጥያ ይርከኑ ዳንከሰኒ ሞቱንም አስከትሎ ከ200 በላይ ወገኖቻችንን አጥተናል። በሐረር ታዋቂውን የራስ መኮንን ወልደ ሚካኤል አውልት እንዲሁም በእንግሊዝ ሀገር በለንደን ከተማ የቀዳማዊ ኃይለ ሥላሴ አውልት መፍረሱ የሚታወስ ነው። አጄ ዲግኒኬ ዳሎታ ቢክልቹ አጄ ምማ ነውዳ ዲግኒኬ ዳሎታ ቢክልቹ ለፈንኬ ጎታ ያሩ ወያ ኮር ማዲራ ጅርታ በዳራ ጅርታ ካብዳሴና ጅማ ኢንዱናጫሉ። ዛሬም ድረስ የሐጫሉን ቤተሰቦች መላው የኦሮሞ ህዝብ ያልተመለሰለት አንድ ጥያቄ አለ። ሐጫሉን ማን ገደለው የሚል። በምሽቱ አብራው ከነበረችው ላምሮት ጀምሮ ተጠርጥረው ወይኒ እስከወረዱት ጥላውን ያሚና ግብራብሮቹ ለክስ ቢቀርቡም አገዳደሉ ከነዚህ ተራዜጎች በላይ የተውሳሰበና ታቅዶ የተፈጸመ ነው በማለት ዛሬም ድረስ ቁጭቱ መብሰልሰሉ ፍትህ ማጣቱ እንደቀጠለ ነው። ኤዝ መገደል አይፈልግም። ኤዝ በግፍ መሰቃየት አይፈልግም። ኤዝ ያለ አግባብ መዘረፍ አይፈልግም። ዶክተር አብይ አህመድ እና የትግል ጓዶቹ ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደላል። ሐጫሉ ለኦሮሞ ንጉስ ነው። ከዘፈን በላይ ሆኖ የነገሰ ተቀባይነቱ ከኦሮሞ ህብረተሰብ ውጪም ከፍተኛ ከሆኑት አቀንቃኞች መሃል አንዱ ነበር። እንደ አውሮፓውያን አቆጣጠር በ2009 ሰኝ ሞቲ በሚለው አልበሙ የሙዚቃ ኢንዱስትሪውን የተቀላቀለው ሐጫሉ እንደ ኦልማንኬና ሰኝ ሞቲ በነጠላ ዜማዎቹ ተቀባይነትን እንዲያገኝ አድርጎታል። አርቲስቶች ሩህሩን አይደል እንዴ? ዋሻው እሳቸው እንዳሉት ጋሽ ደበበ ሸቱ አርቲስት ሩሩ ነው፣ ምንም ጥያቄ የለውም። በተለይ ኡልማንኬ ለሚወዳት ባለቤቱ የዘፈነላት ለዘላለም የሚታወስ የፍቅር ዘፈኑ ነው። ዋኤ ኬንያ 2013 እንዲሁም ከሱ አንድ አመት ማለፍ በኋላ በ2021 የወጣው ማልመልሳ አልበሞቹ ይተከሳሉ። ቦሎ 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 ታዴ አቦጃ ኮምባዴ ቢዮን ጋላባ
biyong galaba miti waliran taraga malo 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 Hacalu ye Ali Birran ye Kamaran ye Tlaun Gesesen እንዲሁም የተለያዩ አርቲስቶችን ዘፈኖች በሚያምር ሁኔታ ሲጫወት ይታወቃል። በተለይ ለአርቲስት ዳዊት መኮንን ልዩ ፍቅርና አድናቆት ነበረው። እዝ በማመስኪን እኮ ነው ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት። አጄ በሽልላ ወይም በገራርሳ ስራዎቹ ሁሉም ይታወሳል። በሚሊኒየም አዳራሽ ጠቅላይ ሚኒስትር አብይ በሰዓቱ የኦሮሚያ ፕሬዝዳንት የነበሩት አቶ ለማ አባዱላ እንዲሁም የተለያዩ ባለስልጣኖች በተገኙበት ያቀረቡ ስራ የማይረሳ ሆኖ ይኖራል። አባዬ ኮበራንም በኩ አባዬ ኦፍናሳሳቺሳ አባዬ ወሪ እንግሊዚ አባዬ ጥያራ ተማ ኦሊጋ አጫሉ ዛሬም ለኦሮሞ ህዝብ የነጻነት ምልክት ነው። አማሞቱ በሴራ የተተላለፈ በመሆኑ ሞቱን መቀበል ከአራት አመት በኋላም አዳጋች አድርጎታል። አጄ ከአብሮ አደጉ ባለቤቱ ሁለት ሴት ልጆችን አፍርቷል። በደግነቱ በድፍረቱ ለእውነት ደረቱን በመስጠቱ ለብዙ እንግልትና ስራት ተርጉታል። የሳምንቱን ሀጫሉን የምናስተውስበት ሳምንት ሆኖ ሁሉም ይከበራል። ያምቡ ንጉስ ሀጫሉ አንድ ቀን ፍትህ ያገኛል። ለእውነት ሲሉ ከተሰው ለነጻነት ከታገሉት ለህዝባቸው ቀድመው ግንባራቸውን ከሰጡት መሃል ሁሉም ይታወሳል።